መጽሐፍ ቅዱስ እንደዚህ ይላል መንፈሴን በሴትና በወንድ ልጆቼ ላይ አፈሳለሁ እነሱም ህልምን ያልማሉ ተመልከተው ህልምን ያልማሉ ራይን ያሉ ትንቢትን ሶስቱም ራይ ነው የእግዚአብሔር ህግ ፍጹም ነው ነፍስን ይመልሳታል ይላል ስለዚህ የመጀመሪያው ነገር ነፍስን መመለስ የሚችል እግዚአብሔር ቃል ስለሆነ ነው ምንማረው እንግዲህ ብሉይ ኪዳን ቀኖና ጉዳይን በተመለከተ ያው በጣም መሰረታዊ ነገሮች እንደያዛችሁ አመናለሁ ከነዚህ መካከለ የመጀመሪያ ቀደም እንዳልኳችሁ ራሳቸው መጻፎቹ በራሳቸው ስልጣን እንዳላቸው መናገራቸው ከሌሎች መጻፍት የሚለዩበትን ጉዳይ ስናጠና ራሳቸው የብሉይ ኪዳን መጻፍት ራሳቸው ስልጣን እንዳላቸው መናገሩን ታሪካዊ አመጣጣቸውን ሁሉ አይተናል በዛ ላይ ደግሞ የታሪክ ጸሐፍት እንደነ ጆሴፈስ አይነቱ ምስክርነት መስጠቱን በዘመኑ ይታሰብ የነበረውን አስተሳሰብ አይሁዶች የማይቀበሏቸው መጻሕፍት እንዳሉና እነዚህን ግን 39ን አይሁዶች እንደተቀበሏቸውና እንደ ቀኖና እንደያዟቸው ይሁዲነትን ለማስፋፋትና ይሁዲነትን በተመለከተ ያምልኮ ስርዓት ለማከናወን እነዚህ 39 መጻሕፍት በራሳቸው በአይሁዶች ተቀባይነት ያገኙ መሆናቸው ሌላው በተለያየ ጊዜያት ራሳቸው የብሉይ ኪዳን ሊቃውንት ወይም የአይሁድ ራባይስ በተለያየ ጊዜያት እዝራን ጨምሮ እነዚህ መጻሕፍት ተሰብስበው በአንድነት እንዲህ ነው ብለው እነዚህ መጻሕፍት መስጠቱ ከዛ በኋላ ደግሞ የተለያየ ጉባኤዎች ነበሩ በነዛ ጉባኤዎችም እነዚህ 39 መጻሕፍት ራሳቸው መጽናታቸው እነዚህ መሰረታዊ ሆነ ልዩነት ማምጣት መቻላቸውን ማሰመቻል አለብን አሁን ቀጥታ ምን ሄደው ወደ አዲስ ኪዳን ቀኖና ነው እና የአዲስ ኪዳን ቀኖና መቼ ተወሰነ በማን ተወሰነ እንዴት ነው እነዚህ መጻሕፍትስ የተጻፉት እነሱን ነገሮች ማወቅ አለብን እና አዲስ ኪዳን ገጽ 4 ላይ እናገኛለን እሱን በተመለከተ ሁለተኛ አዲስ ኪዳን ቀኖና የአዲስ ኪዳን መጽሐፍት ኢየሱስ ካረገ ከ15 ዓመት በኋላ ከ48 እስከ 95 ወይም 100 ዓመተ ምህረት ባሉት ጊዜያት ውስጥ እንደ ተጻፉ ይገመታል ሁሉም ማለት ነው 27ቱ መጻሕፍት በእነዚህ ዓመታት ውስጥ እንደ ተጻፉ ይገመታል በ50 ዓመታት ውስጥ 27ቱ መጻሕፍት እንደ ተጻፉ ይገመታል እነዚህ መጻሕፍት የመጀመሪያው ለምሳሌ አንደኛ ተሰለንቆ ወይ ደግሞ ገላትያ ነው ተብሎ ይታመናል ከሁለት አንዱ ነው ሊቃውንት ያው ብዙ እንትን አላቸው ግን እነዚህ መጽሐፍት በቀጥታ ለግለሰብ የተጻፉ ሊሆኑ ይችላሉ ለቤተ ክርስቲያን የተጻፉ ሊሆኑ ይችላሉ ለተለያዩ ቤተ ክርስቲያኖች ለምሳሌ አንደኛ ቆሮንቶስ ወይም ቆሮንቶስ መጽሐፍን ስንመለከት በቆሮንቶስ ላለች ቤተ ክርስቲያን የተጻፈ ነው ተሰሎንቄን ስንመለከት በተሰሎንቄ ላለች ቤተ ክርስቲያን የተጻፈ መጽሐፍ ነው የገላትያ መልእክት ስንመለከት በገላትያ ላለች ቤተ ክርስቲያን የተጻፈ ነው ኤፌሶን ቆላሲያስ ፊልጵስዩስ እነዚህ ሁሉ እንዲሁ ደግሞ ለግለሰብ ለጢሞቴዎስ የተጻፈ መጽሐፍ አለ ለቲቶ የተጻፈ አለ
ለፊሊሞና የተጻፈ አለ። እንዲሁ ደግሞ እንዳለ ስም ሳይጠቀስ ለምሳሌ እንደ ጴጥሮስ የጻፈው ጀነራል ኤፒስትልስ የሚባሉት ማለት ነው። እንደ ያዕቆብ የጻፈው አጠቃላይ የተጻፈ ማለት ነው። ቤተክርስቲያን ውስጥ እነዚህ መጽሐፍት ይዟወሩ ነበር። የሚገርመው በነዛ ዘመናት አንድ መጽሐፍ ያለው ለአንደኛው ይሰጣል፣ ሌላኛው ደግሞ ለዚህኛው ይልካል። እንዲህ ያለ ይዟወሩና እነዚህን መጽሐፍት ልክ እንደ ብሉይ ኪዳን መጽሐፍት የመጀመሪያዎቹ ክርስቲያኖች ይጠቀሙባቸው ነበር ለህይወታቸው መመሪያ። እና እነዚህ መጽሐፍት በታሪክ እንዴት አድርገው ከነዚህ ከ66ቱ ማነው ከ39ኙ መጽሐፍት እኩል ዋጋ ተሰጣቸው የሚለውንም አብረን ማየት ይገባናል። ስለዚህ እነዚህ መጽሐፍት ስናጠና ከመናያቸው ነገሮች አንዱ የመጀመሪያ የምናየው ነገር ለምሳሌ ሁለተኛ ጴጥሮስ ላይ ሁለተኛ ጴጥሮስ ምዕራፍ 3 ይመስለኛል ምዕራፍ 3 ቁጥር 15 ወር 14 እንደዚህ እስቲ ትንሽ 15 ላይ 15 እንደዚህ ይላል። የጌታችንም ትግስት መዳናችሁ እንደሆነ ቁጠሩ ይልና እንዲሁም የተወደደው ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ። በመልእክቱም ሁሉ ደግሞ እንደ ነገረ ስለዚህ ነገር ተናገረ። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር እንዳለ ነገር አለ ያልተማሩትና የማይጻኑትም ሰዎች ሌሎችን መጻሕፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ። የጌታችን ትግስት መዳናችሁ እንደሆነ ቁጠሩ እንዲሁም የተወደደው ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ። በመልእክቱም ሁሉ ደግሞ እንደ ነገረን ስለዚህ ነገር ተናገረ። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ ያልተማሩና የማይጸኑ ሰዎች ሌሎችን መጽሐፍት እንደሚያጣምሙት እነዚህንም የጳውሎስ ጽሑፎች ሊያጣምሟቸው ይፈልጋሉ። ይህ ማለት ከሌሎች መጽሐፍት እኩል የሱም ጽሑፎች እንደ እግዚአብሔር ቃል ናቸው እያለን ነው ጳውሎስን የጳውሎስን ጽሑፎች ጴጥሮስ ጴጥሮስ ሐዋርያ ጳውሎስ የጻፋቸውን ጽሑፎች ለቤተ ክርስቲያን ለግለሰቦች ለምናምን የተጻፉ ጽሑፎች ልክ የብሉይ ኪዳን መጽሐፍት ዋጋ እንዳላቸው እንደዚያው ሌሎች መጽሐፍት እንደሚያጣምሙት የሱንም ጽሑፎች እንደዚያው ብሎ ይናገርለታል። በሌላ ቦታ ደግሞ ራሱ ጳውሎስ ጌታ አይደለም እኔ ላለው ያለ ይናገራልና ይሄኛው ደግሞ ከጌታ ዘንድ የተቀበልኩት ትእዛዝ ነው ያለ ይናገራል በቀጥታ። ስለዚህ እነዚህ አዲስ ኪዳን መጽሐፍት ራሳቸው በእግዚአብሔር እስትንፋስ ወይም እስትንፋሰ እግዚአብሔር በላያቸው ላይ ያለባቸው መጽሐፍት ናቸው። የተጻፉት እነዚህ መጽሐፍት ማለት ነው። ኢየሱስ ክርስቶስም ሆነ ሐዋርያ በስብከታቸው በትምህርታቸው እንዲሁም አዲስ ኪዳንም በጻፉበት ጊዜ ከብሉይ ኪዳን በመጥቀስ ነበር ሲጽፉ የነበሩት። ስብከታቸውንም ከብሉይ ኪዳን ነበር እየጠቀሱ የሚሰብኩት የነበረው። ሆኖም ቤተክርስቲያን እየተስፋፋች በመጣች ጊዜ ለቤተክርስቲያን መመሪያ ለቅዱሳን መመሪያ ስላስፈለጋቸው እነዚህ መጻሕፍት በእግዚአብሔር ፕሮቪደንስ ወይም በአምላካችን በእግዚአብሔር ቸርነት ለሰው ልጆች የተሰጡ ስጦታ ናቸው። በክርስቶስ ኢየሱስ ያለውን መዳን እንዴት አድርገን ይዘን መቀጠል እንደምንችል የሚያስተምሩ መጻሕፍት ናቸው። ስለዚህ ስለነዚህ መጻሕፍት ስናጠና በዋናነት እነዚህ መጻሕፍት እኩል ከብሉይ ኪዳን መጻሕፍት ጋር ስልጣን እንዳላቸው በእግዚአብሔርም እስትንፋስ እንደተተነፈሱ ወይም እስትንፋሰ እግዚአብሔር በላያቸው ላይ ያለባቸው መጻሕፍት እንደሆኑ በቤተ ክርስቲያን አባቶች ስለተቆጠሩ ነው በመጀመሪያዎቹ ክርስቲያኖች ስለተቆጠሩ እንደ ቀኖና ማለት ነው እንደ አዲስ ኪዳን ቀኖና
ተለይተው ተቀምጠዋል። እነዚህን ነው የምናየውና ታሪካዊ ነገራቸውን ነው አብረን የምንመለከተው። ለምሳሌ ሞጁላችሁ ላይ ያስቀመጥኩላችሁ ነገር አለ። ሐዋርያት ወይም የአዲስ ኪዳን ጻፊዎች ሶስተኛው ነጥቤ ላይ የተለያዩ መልእክት የያዙ ጽሑፎቻቸው በተለያዩ ሀገራት ለሚገኙ አብያተ ክርስቲያናት ግለሰቦች ይልኩ እንደነበር ከጽሑፎቻቸው መረዳት ይቻላል። ከነዚህም አንዳንዶቹ ከቤተ ክርስቲያን ወደ ቤተ ክርስቲያናት እየተዘዋወሩ ይነበቡ ነበር። ለምሳሌ ቆላሲያስ 4:16 ላይ እንዲህ እየተዘዋወረ እንደሚነበብ ይናገራል። በተመሳሳይ ሁኔታ በመጀመሪያው መቶ ዓመት መጨረሻ፣ በሁለተኛው መቶ ዓመት መጀመሪያ ገደማ የተለየ በርካታ ጽሑፎች በክርስትና ስም እየተጻፉ ይሰራጩ ነበር። ልብ በሉ፣ በጣም ብዙ ጽሑፎች ተጽፈዋል። ባለፈው ሳምንት አሳይቻችኋለሁ። ወንጌል ብቻ በጣም ብዙ ወንጌል ነው ያለ፣ የቶማስ ወንጌል፣ የጴጥሮስ ወንጌል፣ የበርናባስ ወንጌል እየተባሉ ብዙ ወንጌላት አሉ። በአንደኛው ክፍለ ዘመን መጨረሻ እና በሁለተኛው ክፍለ ዘመን የተጻፉ እነዚህን መለየት አስፈላጊ ነበር ከሌሎቹ። እንደዚሁ ደግሞ ለምሳሌ የቤተ ክርስቲያን አባቶች እንዲህ እንመልከትና ሐዋርያት ነበሩ። ሐዋርያት ከሐዋርያት በኋላ አፖስቶሊክ ፋዘርስ ወይም ሐዋርያዊ አባቶች የሚባሉ አሉ። ከነሱ በታች ደግሞ የቤተ ክርስቲያን አባቶች የምንላቸው አሉ፣ ቸርች ፋዘርስ በታሪክ ማለት ነው። እነዚህ እንደነ ፖሊካርፕ እንደነ አግናጤስ የመሳሰሉት ናቸው። እነዚህ ደግሞ እነ ተርቱሊያን እነ አጉስጢኖስ አትናቴዎስ አርገን የመሳሰሉት ናቸው። ላይ አፖስቶሊክ ፋዘርስ ውስጥ ለምሳሌ ጀስቲን ማርታየር የሚባል እነዚህን የመሳሰሉ ክሊመንት የሚባል እነዚህን የመሳሰሉ አባቶች ነበሩ። ሐዋርያት ነበሩ፣ ጌታ ኢየሱስ ነበረ። ከሐዋርያት እግር ስር የተማሩ ናቸው እነዚህ። እነዚህ ደግሞ ያስተማሯቸው ናቸው እነዚህኛዎቹ። እንዲህ እያለ እየተዋረደ ነው የመጣው። በዚያን ዘመን በጣም ብዙ አይነት አስተሳሰቦች ነበሩ እና እነዛን አስተሳሰቦች ሁሉ መለየት አስፈላጊ ነበረ። ፍልስፍናዎች ነበሩ፣ የተለያዩ አይነት ፍልስፍናዎች ነበሩ በዚያን ዘመን እጅግ የተለያዩ እና ክርስትና ውስጥ እየተሳቡ የገቡ አስተሳሰቦች ነበሩ እና በዚህ በግሪክ ፍልስፍና አስተሳሰብ የተጻፉ መጽሐፍት አሉ። ለምሳሌ የእውቀት አይነቶች ናቸው፣ ኖስቲሲዝም የሚባል አለ። ማንቺያኒዝም የሚባል አለ። ፕላቶኒዝም የሚባል አለ። እንዲህ ያለ ማአት ነገር ነው በዛን ዘመን የነበረው። እውነተኛዎቹ የጌታ ኢየሱስ ክርስቶስ ተከታዮች የጻፏቸውን እንዲህ አይነት አስተሳሰብ ያላቸው ሰዎች ከጻፏቸው መለየት ያስፈልግ ነበር። ስለዚህ ለዛ ተብሎ መለኪያ መዘጋጀት ነበረበት።
መለኪያ መዘጋጀት ነበረበት እና መለኪያም ተዘጋጅቶ መለየት ነበረባቸው መለየት ነበረባቸው በዚያን ዘመን በጣም ብዙ ጽሑፎች ተጽፈው ነበር እንዳልኳቸው ከተጻፉት መካከለ ለምሳሌ የሄርመስ ረኛ የሚባል የበርናባስ ወንጌል የጴጥሮስ ወንጌል የቶማስ ወንጌል እነዚህን የመሳሰሉ ብዙ መጻሕፍት ነበሩ በሌላ ሳይድ ደግሞ ልክ እንደዚህ በዚህ አይነት የፍልስፍና ሐሳብ ተይዞ የተጻፉ መጻሕፍት እንዳሉ ሁሉ እንደዚሁ ለምሳሌ ማርሲዮን የሚባል ሰው የብሉይ ኪዳን መጻሕፍትን አልቀበልም ብሎ ጥቂት መጻሕፎችን የጳውሎስ ጽሑፎችን ተቀብሎ እነዚህ ብቻ ናቸው ለክርስትና የሚያስፈልጉት ብሎ ወጥቶ ነበር በመቶ 40 አካባቢ ኤዲ ከክርስቶስ ልደት በኋላ በመቶ 40 ኤዲ ማርሲዮን ይባላል እና የማርሲዮን ቀኖና ይባላል የሉቃስ ወንጌልን ጨምሮ የሉቃስ ወንጌል ሉቃስ ወንጌልን ጨምሮ ሲደመር ወደ 10 የሚጠጉ የጳውሎስ ጽሑፎችን እነዚህን ጨምሮ እነዚህ ብቻ ናቸው የሚል አስተሳሰብ ያዘ ጽንፍም ነበር በዛን ዘመን እነዚህን ሰብስቦ እነዚህ ብቻ ናቸው ሌሎቹ ለክርስትና አያስፈልጉም ብሎ ማርሲያን ይፋ ያደረጋቸው መጻሕፍት ለምሳሌ የሉቃስ ወንጌል ገላትያን ሮሜን አንደኛ ቆሮንቶስ ሁለተኛ ቆሮንቶስ ኤፌሶን ፊልጵስዩስን ቆላሲያስን አንደኛ ተሰሎንቄ ሁለተኛ ተሰሎንቄን ፊሊሞናን እነዚህን መርጦ እነዚህ ብቻ ናቸው ቤተክርስቲያን ቀኖና መሆን ያለባቸው ምክንያቱም ማርሲዮን እንዴ የሚል አስተሳሰብ አለው የብሉይ ኪዳኑ እግዚአብሔር እና የአዲስ ኪዳኑ እግዚአብሔር ይለያያሉ የዕብራውያን አምላክ እና የኛ አምላክ ጌታ ኢየሱስ ይለያያሉ ብሎ ያምን ነበር እንግዲህ እናጠናው ታሪክ ስለሆነ የሰዎችን እምነት ስተቶቻቸውንም አብረን ማየት አለብን ማርሲዮን ጸጋ የሚባለውን አስተምህሮ በጣም ያቀነቀነ ነበር የብሉይ ኪዳኑ እግዚአብሔር በጣም ቁጡ ነው በጣም ጨካኝ ነው ፈራጅ ነው በሰው ልጅ ላይ መፍረድ ነው ስራው ብሎ ነው የሚያምነው የአዲስ ኪዳኑ ደግሞ ፍቅር ብቻ ነው ቁጣ ስለዚህ የዳን ነው በጸጋ ነው እና ፍቅር የሆነ አምላክ ነው ሁለቱ በጣም ልዩነት አላቸው ስለዚህ ያንን መጽሐፍ አይቀበልም ያንን ቀኖና አይቀበልም ፍቅር የሆነውን ብቻ እሱ ነው የሚፈልገው ያንን ነበር የሚያየው ስለዚህ የመጀመሪያውን ቀኖና ስንመለከት የመጀመሪያው ማለት ነው እንዲህ ተሰብስቦ እነዚህ ብቻ ናቸው
ብሎ ተከታዮችን ሁሉ አፍርቶ ነበር። ማርሲያን በነገራችን ላይ ተከታዮችን ሁሉ አፍርቶ ነበር። ብዙ ተከታዮች ያው የቤተ ክርስቲያን አባቶች እንግዲህ እነዚህ ናቸው። እነዚህ ሐዋርያዊ አባቶች ብዙዎቹ በጣም ረጅም ጊዜያቸውን ያሳለፉት ወይም የህይወታቸውን ረጅም ጊዜ ያሳለፉት እምነትን በመጠበቅ ነበር፣ ወይም በሌላ ቋንቋ ለእምነት በመከራከር ነበር። አቃቤ እምነት የሚባለውን አስተሳሰብ በነሱ በተለይ እነዚህ አባቶች በኃይለኛ ሁኔታ የእምነትን ገደል ይጋደሉ ነበር። ስህተት ነው የተሰራ ያለው ነገር ትክክል አይደለም። ምክንያቱም የእግዚአብሔር እስትንፋስ ያለባቸው መጽሐፍት ባለፈው እንዳየነው ሃርሞናይዝድ ናቸው። አንዱ አንዱን ነው የሚገልጸው። ለምሳሌ ብሉይ ኪዳን አዲስ ኪዳንን ያመጣው ብሉይ ኪዳን ነው። አዲስ ኪዳን ብሉይ ኪዳንን ይገልጣል። አዲስ ኪዳንና ብሉይ ኪዳን ምንም የሚያጣርሳቸው ነገር የለም። ብሉይ ኪዳን ተስፋ የሆነና አዲስ ኪዳን ፍጻሜ ነው። አዲስ ኪዳን በብሉይ ኪዳን ውስጥ ተሰውሮ ነው ያለው። ብሉይ ኪዳን አዲስ ኪዳን ሲገለጥ፣ አዲስ ኪዳን ደግሞ ማነው? አዲስ ኪዳን ብሉይ ኪዳን ሲገለጥ፣ ሌላ ነገር አይደለም ሲገለጥ። ስለዚህ እነዚህ አባቶች በዋናነት እምነትን ዲፌንድ በማድረግ ረጅም ጊዜያቸውን ያሳለፉት እና እምነትን በመጠበቅና ለኛ በማስተላለፍ ትልቁን ስራ የሰሩት እነሱ ናቸው። የመጀመሪያ አፖስቶሊክ ፋዘርስ ማለት። ስለዚህ ማርሲዮን እነዚህን የአዲስ ኪዳን ስብስብ የሰበሰበ ሰው ነው። የማርሲዮን ስብስብ እንዲህ አይነት ስብስብ ሲሆን ቤተክርስቲያን ቀኖና እንደሚያስፈልጋት የሚያሳይ ምልክትም ነበር በዚያን ዘመን። ምክንያቱም ከተጻፉት ጽሑፎች ውስጥ መርጦ ማለት ነው እነዚህ ብቻ ናቸው ብሎ አንድ ሰው ተነስቶ ሲወስን፣ አሃ ይሄ ነገር ለሁላችን የሚያስማማ አይነት አሰራር መሰራት አለበት፣ መጽሐፍት መልካት አለባቸው ወደሚለው መደምደሚያ አምጥቶናል። በዚያ ምክንያት የቤተ ክርስቲያን አባቶች እነዚህን መጽሐፍት ለመደምደም ማለት ነው የአዲስ ኪዳንን መጽሐፍት መመዘኛ ያስቀመጧቸው መመዘኛዎች ነበሩ። ከነዚህ መካከል አንደኛ ጸሐፊው ከሐዋርያት አንዱ ወይም ከሐዋርያት ጋር የቆየ መሆን አለበት። ለምሳሌ ማርቆስ ከጴጥሮስ ጋር ነበረ፣ ሉቃስ ከጳውሎስ ጋር ነበረ። በማርቆስ ወንጌል ላይ የጴጥሮስ ሐዋርያዊ ስልጣን እንዳለበት ይታሰባል በቤተ ክርስቲያን አባቶች። በሉቃስ ወንጌል ላይ ደግሞ የሐዋርያው ጳውሎስ ሐዋርያዊ ስልጣን ነበረበት። ዳይሬክትሊ ጌታ ኢየሱስ ክርስቶስ ያስተማርኳችሁን አስተምሮ ብሎ ስልጣን የሰጠው ለሐዋርያት ነው። ዳይሬክትሊ በቀጥታ። ስለዚህ ከዛ ስልጣን ጋር የሚያያዘው ላይ ነው የምናየው። ይሄ ሞጁላችሁ ቁጥር 5 ላይ ማን ነው ምዕራፍ 5 ላይ ታገኙታላችሁ። እነዚህን አራት መመዘኛዎች ሞጁላችሁ ገጽ 5 ላይ። ስለዚህ የመጀመሪያው ጸሐፊው ሐዋርያ መሆን አለበት ወይም ከሐዋርያት ጋር የቆየ ሰው መሆን አለበት። ሁለተኛው መጽሐፉ ከፍተኛ መንፈሳዊ ምስጢርን ያዘለ ሆኖ ከሌሎች የብሉይ ኪዳን እና የአዲስ ኪዳን ትምህርቶች ጋር ግንኙነት ያለውና ያልተጣረሰ መሆን አለበት። ሶስተኛ መጽሐፉ በአብዛኛው አብያተ ክርስቲያናት ተቀባይነት ያለው መሆን አለበት። በአብዛኛው አብያተ ክርስቲያናት አራተኛ
መጽሐፉ በግልጽነት የእግዚአብሔር እስትንፋስ ያለውን በእግዚአብሔር መንፈስና ምሪት የተጻፈ መሆን ይኖርበታል። እነዚህን ነገሮች ያካተተ መሆን አለበት የሚል አራት መደምደሚያዎች ወይም አራት መለኪያዎች ነበሩት። ስለዚህ 27ቱ መጽሐፍት በዚህ መለኪያ ተለክተው ነው ከአባቶቻችን ወደኛ የመጡት። የመጀመሪያው ከማርሲዮን በኋላ ቅዱሳን መጽሐፍትን አስመልክቶ በመጀመሪያ በስልጣን እነዚህ ናቸው ብሎ የተናገረ አንድ ሰው ቅዱስ አትናቴዎስ ነው። አትናቴዎስ በ367 39ኛ ትንሣኤ በዓልን አስመልክቶ መልእክት ሲጽፍ ለቤተ ክርስቲያኖች ቅዱስ አትናቴዎስ 27ቱ መጽሐፍት የአዲስ ኪዳን መጽሐፍትና ሌሎች ደግሞ ተጨማሪ 39ኙ መጽሐፍት አንድ ላይ አድርጎ እነዚህ የእግዚአብሔር መንፈስ ያለባቸው መጽሐፍት ናቸው ለቤተ ክርስቲያን ለመዳን የሚጠቅሙ ብሎ በደብዳቤ ለቤተ ክርስቲያኖች አሰራጅቷል። ቅዱስ አትናቴዎስ አንድ ሰው ነው፣ የቤተ ክርስቲያን አባት ነው። ፕሮባብሊ ግብጻዊ ነው እና ታላቅ የቤተ ክርስቲያን አባት ነበረ። ለምሳሌ የአርዮስን ትምህርት በመቃወም ደረጃ ትልቁ ሚና የተጫወተው ቅዱስ አትናቴዎስ ነው። በ325 በኒቅያ በነበረው ጉባኤ ወልድ ፍጡር እንዳልሆነ ጌታ ኢየሱስ አምላክ እንደሆነ ፍጹም አምላክ እንደሆነ አስረግጦ ተከራክሮ የጌታ ኢየሱስ ክርስቶስን አምላክነት በዛ ጉባኤውን በሙሉ እንዲስማማ ካደረጉት መካከል ቀዳሚ አባት ነው እና ይህ አባት በ367 እነዚህ መጽሐፍት ወስኖ ለቤተ ክርስቲያን የሰጠ ነው። ከዛ በኋላ የካርቴጅ ጉባኤ የሚባል አንድ ጉባኤ ነበረ በ397 አካባቢ። ካርቴጅ ጉባኤ ይባላል። ቅዱሳን መጽሐፍትን ለመወሰን የተሰበሰበ ጉባኤ ነው። ለምሳሌ በ325 የኒቅያ ጉባኤ የሚባል ነበር። እዛ ጉባኤ ላይ በአርዮስ የስተት አስተምሮ ዙሪያ የተነሱ ጥያቄዎችን ለመመለስ የተሰበሰበ ጉባኤ ነው። እዛ ላይ ምንም የተነሳ ነገር የለም በቅዱሳን መጽሐፍት ዙሪያ። በእርግጥ በዚያን ዘመንም ቢሆን ከዛ ዘመን አስቀድሞ ማርሲዮን ቅድም ያሳዩዋችሁ ሰው እንደዚህ ነው ብሎ ያነሳቸው ነጥቦች ቢኖሩና አፖስቶሊክ ፋዘርስ ደግሞ ቢቃወሙትና ሰውየውን ያው የማርሲዮን ተከታዮችና ማርሲዮኒዝም በራሱ ጊዜ እየከሰመ ቢሄድም ከ200 ዓመት በኋላ ማለት ነው ተሰብስበው እነዚህ አባቶች በቅዱሳን መጽሐፍት ዙሪያ ብዙ የተነጋገሩበት ነገር የለም። እንደዚሁ ደግሞ 381 ላይ ሌላ ጉባኤ ነበረ። በዛም ዙሪያ በዛን ጊዜ ብዙ የተነጋገሩት ነገር የለም። በቀጥታ በካርቴጅ ጉባኤ ግን 397 ላይ ከ30 ዓመት በፊት ማለት ነው ቅዱስ አትናቴዎስ ለምስራቁ ዓለም ያስተዋወቀውን የመጽሐፍ ቅዱስ ዝርዝር 66ቱን 27ቱን የአዲስ ኪዳን 39ቱን ደግሞ የብሉይ ኪዳን የካርቴጅ ጉባኤ አጸደቀው፣ ምዕራቡም ተቀበለው። ምስራቅና ምዕራብ ማለት ነው አጸደቀው። ውሳኔው ሁሉም አንድነት እንዲተባበሩ አደረጋቸው። ሮም፣ አሌክሳንድሪያ፣
አንጾኪያ ሶሪያ እነዚህ በሙሉ ተባብረው ባንድነት እነዚህ መጽሐፍት የቀኖና መጽሐፍት ያዲስ ኪዳን ቀኖና መጽሐፍት እነዚህ ናቸው ብለው እንዲቀበሉ አደረጋቸው። ስለዚህ በጣም በሚገርም ሁኔታ የቤተ ክርስቲያን አባቶች እነዚህን ቀኖናዎች በመወሰን ከፍተኛው ሚና የነሱ ነው። ከዛ በኋላ ጥያቄ አልተነሳም። ከ397 ጀምሮ ጥያቄ አልተነሳም። የትሬንት ጉባኤ የሚባል የካቶሊክ ጉባኤ አለ፣ በ15ኛው መቶ ክፍለ ዘመን የተከናወነ እና ማርቲን ሉተር ሪፎርሜሽን ካደረጉ በኋላ የወጣ እሱ ጉባኤ አዋልድ መጽሐፍቶችን በተመለከተ ያስቀመጠው መጽሐፍት ካቶሊክ አዋልድ መጽሐፍትን እንደ ተጨማሪ የቀኖና መጽሐፍት አድርጋ ተቀበላለች የሚል ትሬንት ጉባኤ ላይ ነው የተቀመጠው። እስከዛ ድረስ ግን እስከ ትሬንት ድረስ ማለት ነው በእነዚህ መጽሐፍቶች ዙሪያ ምንም አይነት ነገር አልተቀመጠም። ምንም አይነት ክርክርም አልነበረም። የመጡት የእግዚአብሔር ሰዎች ሁሉ የመጡት የቤተ ክርስቲያን አባቶች ሁሉ ተቀብለዋቸዋል። ሁሉ ስለዚህ 66ቱ መጽሐፍት ማለት ነው በታሪክ ወደኛ ሲመጡ በዚህ መልክ ነው የመጡት። መልኪያ ተቀምጦላቸው ተለክተው ተመዝነው ተሰፍረው ተለክተው ማለት ነው። እነዚህ ብቻ የእግዚአብሔር እስትንፋስ ያለባቸው መጽሐፍት ናቸው። እነዚህ ብቻ ቀኖናዊ መጽሐፍት ናቸው ተብለው ታምኖባቸው ነው። በነገራችን ላይ ቀደም እንዳልኳችሁ ለዚህ ነው እነዚህን ያስቀመጥኩት። ሐዋርያት የተቀበሏቸው ሐዋርያዊ አባቶች ከሐዋርያት እግር ስር የተማሩት ማለት ነው። ያጸኗቸው እነዚህ ሐዋርያዊ አባቶች አጽንተው ደግሞ የቤተ ክርስቲያን አባቶች የሚባሉት እንደ ቅዱስ አጉስጢኖስ አይነቱ እንደ ቅዱስ አትናቴዎስ አይነቶቹ የተቀበሏቸውና ያጸኗቸውን እነዚህን 66 መጽሐፍት ናቸው። ሌሎቹ ግን ቅድም ያልናቸው አዋልድ መጽሐፍት ባህልን ለማወቅ ይጠቅማሉ። በጊዜው የነበረውን አስተሳሰብ ለማወቅ ይጠቅማሉ። የሰዎች አመለካከት ለማወቅ ይጠቅማሉ። ታሪክን ለማወቅ ይጠቅማሉ። ውስጣቸው እነዚህን ኤሌመንቶች እናገኝባቸዋል። በዋናነት ግን ቀኖናዊ መጽሐፍት አይደሉም። በቀኖና ተለክተው ወድቀው ስለተገኙ ነው አባቶች እነዚህ ብቻ ናቸው ብለው እነዚህን የሰጡን። የምስራቆቹ ስል ኦርቶዶክስ ተዋህዶ ቤተክርስቲያንን ይጨምራል። አትናቴዎስ የኦርቶዶክስ ተዋህዶ ቤተክርስቲያን አባት ነው። ኢንክሉዲንግ የኢትዮጵያ ኦርቶዶክስ ቤተክርስቲያን አባት ነው። የመጀመሪያውን የኢትዮጵያ ኦርቶዶክስ ቤተክርስቲያን አባት ፍሬምናጦስን ፓትርያርክ አድርጎ የሾመው አትናቴዎስ ነው። ቅዱስ አትናቴዎስ ነው። ስለዚህ ለምስራቁም 66ቱ የጸና ነው፣ ለምዕራቡም 66ቱ የጸና ነው። ይህንን ነው ማወቅ የሚገባን። እነዚህ መጽሐፍት ደግሞ ከሌሎች መጽሐፍት የሚለዩበትን ዋና ነገር ቅድም አሳየቻችኋለሁ። በዋናነት እነዚህ መጽሐፍት ባዶ ቃላት አይደሉም። የሕይወት መጽሐፍት ናቸው። ሕይወታችሁ ናቸው ነው የተባለው። የእግዚአብሔር እስትንፋስ ያለባቸው ናቸው፣ ወይም በሌላ ቋንቋ እስትንፋሰ እግዚአብሔር በላያቸው ላይ አለ። እነዚህ መጽሐፍት የተጻፉት አንዳንዶቹ በታሪክ ጸሐፊያን ነው፣ አንዳንዶቹ ራሳቸው ደራሲዎቹ ወይ ካህናት ናቸው ወይ ነገስታት ናቸው። ብሉይ ኪዳንን ብትወስዱ ወይ ነቢያት ናቸው። አዲስ ኪዳኑ ስትመጡ ወይ ሐዋርያት ናቸው
ወይ ከሐዋርያት ጋር የነበሩ በሐዋርያት ጥላ ስር የነበሩ ቅዱሳን ናቸው፣ አባቶች ናቸው። ስለዚህ እነዚህ መጻሕፍት ከሌሎች መጻሕፍት እኩል ማየት አይቻልም። አንደኛው። ሁለተኛው መዳን የሚገኝባቸው ወይም የመዳን መንገድን የሚያሳዩ መጻሕፍት ናቸው። በሌላ ቋንቋ በኋላ መጣበታለሁ። አስተርእዮን በተመለከተ ሪቨሌሽን የምንለውን ጉዳይ ማለት ነው በተመለከተ ባለፈው ሳምንት ትንሽ ነገር አይተናል። አጠቃላይ መገለጥ የሚባል አለ። በፍጥረትና በታሪክ በተለያዩ ነገሮች ላይ ተገለጠው እግዚአብሔር መገለጥ ነው። ልዩ መገለጥ የምንለው አለ፣ ዩኒክ የምንለው መገለጥ አለ፣ ስፔሻል ሪቨሌሽን የምንለው ዩኒክ፣ አስተርእዮ የምንለው እሱ ደግሞ በመጽሐፍት የተገለጠው ነው። እግዚአብሔር በመጽሐፍ ራሱን ለኛ የገለጠበት መገለጥ ነው። ከሱ በተጨማሪ ደግሞ ያው መጽሐፍ በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ አይደለም? እሱ ቃል ቃልም ሥጋ ሆነ፣ ቃልም በእኛ መካከል ተበርናክል ዳደረገ ወይም በሌላ ቋንቋ ድንኳኑን ደኮነ ተብሎ በመጽሐፍ ተጽፏል። ያው ቃል ያው በመጀመሪያ የነበረው ቃል ያው እግዚአብሔር የሆነው ቃል እሱ ሙሉ ለሙሉ ፍጹም ሰው ሆኖ በምድር ላይ ተመላልሷልና የመጨረሻው መገለጥ ዕብራውያን ምዕራፍ 1 ላይ ያለው ያ መገለጥ ያ ቃል ነው። ስለዚህ ልዩ መገለጥ የምንለው ዩኒክ ሪቨሌሽን የምንለው ወይም ስፔሻል ሪቨሌሽን የምንለው አንደኛው በእግዚአብሔር ቃል ላይ ተገለጠው ያ ቃል ነው። ሁለተኛው ያው ቃል ሥጋ ሆኗል፣ ጌታ ኢየሱስ ነው። የመጨረሻው አልቲሜት መገለጥ በቃ ከዛ ውጪ ሌላ መገለጥ የለም፣ ሌላ መገለጥ የለም። ያ መገለጥ የተጻፈባቸው መጻሕፍት እነዚህ መጻሕፍት ናቸው 66ቱ። መዳን የሚገኝባቸው ማለት ነው። መዳን የሚገኝባቸው ለሰው ልጅ ሕይወቱ የሆኑለት መጻሕፍት፣ ጊዜያዊ ብቻ ሳይሆን ዘላለማዊ ሕይወትን የሚወርስበት መጻሕፍት እነዚህ ናቸው። ከዛ ውጭ ያሉ መጻሕፍት ግን እንዳልኳችሁ ታሪክን ልናውቅባቸው እንችላለን፣ የሰዎችን አስተሳሰብ ልናውቅበት እንችላለን፣ በዛን ዘመን የነበረውን ባህል ሳይኮሎጂ ልናውቅበት እንችላለን። ለዛ ይጠቅሙናል። በተረፈ ግን ቀኖናዊ አይደሉም። ቀኖናዊ አይደሉም። ግልጽ ነው ማወራ? ግልጽ ነው አይደለ? ክብር ለኢየሱስ ይሁን። ሁለተኛ ጴጥሮስ ማን ነው? ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20ና 21 እና እንዲህ ይላል። ይህም በመጀመሪያ ወቁ ይላል መጽሐፍ ቅዱስ። ይህን በመጀመሪያ ወቁ። በመጀመሪያ ይህንን ወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተርጉም አልተፈቀደለትም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነርተው ተናገሩት። በማን ተልከው? በእግዚአብሔር። ስልጣኑ ከየት ነው የመጣው? ከእግዚአብሔር። ስለዚህ እነዚህ መጽሐፍት ሁሉ ስልጣን ምንጩ ማን ነው? እግዚአብሔር። መደምደሚያችን እሱ ነው። 66ቱ መጽሐፍት ስልጣናቸውን ያገኙት ከማን ነው? ከእግዚአብሔር። በዚህ ምክንያት ነው እነዚህን መጽሐፍት ከሌሎች መጽሐፍቶች በላይ አጉልተን የምንይዘው። በዚህ ምክንያት ነው እነዚህ መጽሐፍቶች ከሌሎች መጽሐፍቶች እጅግ በተለየ ሁኔታ የምንመለከታቸው፣ ዋጋ የምንሰጣቸው፣ ስፍራ የምንሰጣቸው፣ ቦታ የምንሰጣቸው። እነዚህ መጽሐፍት በእግዚአብሔር ስልጣን ለሰው ልጆች የተሰጡ መጽሐፍት ናቸው። ይሄ ነው። እግዚአብሔር ታላቅ ነው። እግዚአብሔር እናመሰግናለን። እንጸልይ።
ጌታ እግዚአብሔር ሆይ እናመሰግናለን። ቃል እምነት ነው። እምነት ነው ጌታ ሆይ። እምነት በሆነው ቃል ጌታ ሆይ በሕይወት እንድንኖር ይህን ቃል በጸጋ ስጦታ አድርገህ ለሰው ልጆች ሰጥተሃል። ይህን ቃል እንዲህ አይነት ቅርጽ ይዞ እዚህ እኛ እስካለንበት ዘመን ድረስ እንዲመጣ መንፈስህ ጌታ ሆይ ከመጀመሪያው ጀምሮ አሁን እኛ እስካለንበት ዘመን ድረስ ተቆጣጥ ለክቶ ጌታ ሆይ መዝነው ጌታ ሆይ ለኛ አድርሶልናልና ክብር ምስጋና ላንተ እናቀርባለን። ዛሬ ጌታ እግዚአብሔር ወይ ቅዱስ ቃልህን በተመለከተ ጻፊዎቹን ብቻ አይደለም የተጠቀምከው ጌታ ሆይ ጠባቂዎቹን ጭምር ተጠቅመህባቸዋል። ጻፊዎቹን ብቻ አይደለም ጌታ ሆይ የተጠቀምከባቸው ጌታ ሆይ እንዲተረጉሙ ያደረካቸውን ሰዎች ሁሉ ተጠቅመህባቸዋል። እንዲገለብጡ ሌላው ቀርቶ ፊደል በፊደል እንኳን እንዲገለብጡ ያደረካቸውን ሰዎች ተጠቅመህባቸዋል። ይህን ያህል አንተ ሉዓላዊ አምላክ እንደሆንክ ያንተ ቃል ለዘላለም ይኖር ዘንድ አንተው ራስህ ለሰው ልጆች እንደሰጠ ይታወቅ ዘንድ ይህን ያህል ጌታ ሆይ ሉዓላዊነትህን በቃል ላይ ገልጠሃልና ክብር ምስጋና ለአንተ እንሰጣለን። ቃልህ ሉዓላዊ ነውና ጌታ ሆይ ካፊ የወጣው ቃል ጌታ ሆይ ለዘላለም ጸንቶ የሚኖር ነውና ሰማይና ምድር ያልፋሉ እንጂ ቃልህ ከቶ አያልፍም ብለሃልና የማያልፈው ቃልህ ጌታ ሆይ ብዙ ትውልዶችን አሳልፎ በእኛ እጅ ስላለ ለቃልህ ትክክለኛ ዋጋና ስፍራ እንድንሰጥ የሚያደርግ መንፈስ ጌታ ሆይ ለእያንዳንዳችን ይለቀቅልን። በኢየሱስ ክርስቶስም በቃልህ ስር መንቀጥቀጥ ይሆንልን ዘንድ ወደዚህ ወደ ትሁት ሰው እመለከታለሁ። በቃልህ ወደሚንቀጠቀጥ እንደተባለ ጌታ ሆይ ቃልህ ብቻ ይህንን ጉልበት ይህንን ኃይል አለውና በኢየሱስ ክርስቶስ በቃልህ ስር የሚያስቀምጥ መንፈስ ለቃልህ ዋጋ የሚያሰጥ መንፈስ በቃልህ ላይ የሰራውን ስራና በቃልህ ላይ ያደረከውን ተአምር ጌታ ሆይ የሚያስታውስ መንፈስ ለሕዝብ ይለቀቅለት። ቃልህን እናስተውል ዘንድ አእምሮአችንን ክፈትልን። አእምሮአችን ይከፈት። በኢየሱስ ክርስቶስ መንፈስ ቅዱስ የአብርሆት ሥራህን በልጆችህ ትሰራ ዘንድ ዛሬ ለምንሃለሁ። ክብሩም ላንተ ይሆናል። በጌታ በኢየሱስ ክርስቶስም ከቃል አዲስ ነገርን ይማሩ ዘንድ ከቃል ጌታ ሆይ ሕይወታቸውን ያገኙ ዘንድ ከቃል ጌታ ሆይ ሕይወታቸው ይሞላ ዘንድ በቃል ሥልጣን ጌታ ሆይ ዘመናቸው ያልቅ ዘንድ በኢየሱስ ክርስቶስም ልጆችህን ላንተ የታመኑ ልጆች አደራ አሳልፌ እሰጣለሁ። ክብሩ ላንተ ነው። ቤተ ክርስቲያንን ለጸጋው ቃል አሳልፎ ሐዋርያው ጳውሎስ እንደሰጣት እኔም እነዚህን ወገኖቼ ላንተ ቃል አሳልፌ እሰጣለሁ። በኢየሱስ ክርስቶስም አንተ ጠባቂ ነህ፣ ተጠባቂ አይደለህም። ዛሬ በኢየሱስም ሕዝብህን አንተ ጠብቀው። አእምሮውን፣ ስሜቱን፣ ሕይወቱን፣ ዘመኑን ሁሉ አንተ ጠብቅለት። በጌታ በኢየሱስም አሜን። ጌታ ይባርካችሁ። ተባረኩ። መጽሐፍ ቅዱስ እንደዚህ ይላል፣ መንፈሴን በሴትና በወንድ ልጆቼ ላይ አፈሳለሁ፣ እነሱም ህልምን ያልማሉ። ተመልከተው፣ ህልምን ያልማሉ፣ ራእይን ያያሉ፣ ትንቢትን። ሶስቱም ራእይ ነው። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳታል ይላል። ስለዚህ የመጀመሪያው ነገር ነፍስን መመለስ የሚችል የእግዚአብሔር ቃል ስለሆነ ነው የምንማረው።